ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል ቤተሰቦች በእያላችሁበት ሰላም እና ጤናን ለእናንተ እመኛለሁ። ዛሬ እንደተለመደው አንድ የጤና አርሰ ጉዳይ ወድናንተ ይጀላችሁ መጥቻለሁ። እስከመጨረሻው ድረስ እንድትከታተሉት ጋብዛችኋለሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ከታች ላይክ ሼር እና ሰብስክራይብ እንዴት እና ዩቲዩብ ቻናል ቢኖራችሁ ለእናንተ ይጠቅማችኋል ብዬ ስለማስብ ነው። እንግዲህ ወደ ጤና አርሰ ጉዳይ ሶስታችሁ ለዛሬ ይዤላችሁ የመጣሁት አርሰ ጉዳይ ምንድነው? ይሄ ብዙ ጊዜ ብዙ ሰዎች ላይ ሊከሰት የሚችልና ብዙ ጊዜ የሚያጋጥም የሆነ አንድ አርሰ ጉዳይ ይሄ ነስር ምንለው ጋር እሱ ጋር አንድ ትምህርቶችን ይዤላችሁ መጥቻለሁ። እስከመጨረሻው ተከታተሉኝ። እንግዲህ ምንድነው በዚህ የጤና አርሰ ጉዳይ ላይ ለማካተት የሞከርኩት እናንተ ጋር ለማድረስ ያሰብኩት ምንድነው በአናነት የሚጀምራ ነስር ማለት ይሄ በሜዲካል ተርሙ ኢፒስታክሲስ እንለዋለን ወይም ደግሞ ኖዝ ብሊዲንግ እንለዋለን። ይሄ ምንድነው ምን ማለት ነው እንዴት ሊፈጠር ይችላል የሚለውን ነገር ለእናንተ ለማድረስ ሞክራለሁ። ሁለተኛ እንዴትስ ማቆም እንችላለን? ብዙ ጊዜ ይሄ ነገር ይደርሳልና እንዴት ማቆም እንችላለን? በማንስ ደግሞ በተደጋጋሚ ይፈጠራል? በተደጋጋሚ ሲፈጠርስ ምን ማድረግ አለብን የሚሉ 3-4 ነጥቦች ላይ ለእናንተ ትምህርቱን ይዤ መጥቻለሁ። እስከመጨረሻው እንድትከታተሉኝ እጋብዛችኋለሁ። እንግዲህ ወደ ትርጉሙ ስገባ ነስር ማለት ምን ማለት ነው የሚለውን ነገር ስናይ ነስር ማለት በአፍንጫችን ውስጥ ያሉ ጥቃቅን የደም ስሮች አሉ። በጣም ጥቃቅን የሆኑ የደም ስሮች አሉና እነዚህ የደም ስሮች መፈንዳት ወይም ደግሞ መበጣጠስ ምክንያት ካፍንጫችን ደም መፍሰስ ማለት ነው። እንግዲህ በምን ምክንያት ሊበጣጠሱ ይችላሉ ወይም ሊፈነዱ ይችላሉ የሚለውን ታች እናያለን። ይህም ጥናቶች እንደሚያሳዩት ወደ 60% የሚሆነውን የማህበረሰብ ክፍል ቢያንስ በየቱ አንድ ጊዜ ይሄ ነገር ሊፈጠርበት ይችላል። እውነትም ነው ይሄንን አክሲፕት ማድረገው ነው እኔም ብዙዎቻችን አሁን በዚህ አንዴ ወይ ሁለቴ ኤክስፒሪንስ አድርገነው ይሆናል ብዬ አስባለሁ። ብዙዎቻችሁ እናንተን እንትን መታዘብ ትችላላችሁና ብዙ ጊዜ በህይወት እንትናችን ላይ ሊፈጠር የሚችል ነው። ስለዚህ ይህንን እስከ መጨረሻው ተከታትላችሁ እንደዚህ አይነት ነገር በሚፈጠርበት ጊዜ ራሳችሁ ማኔጅ ማድረግ የምትችሉበትን ቁም ነገር ወይም ትምህርት ለእናንተ ሰጣለሁ ብዬ አስባለሁ። እስከ መጨረሻችሁ አብራችሁኝ እንድትቆዩ ጋብዛችኋለሁ። በመቀጠል እንግዲህ አፍንጫ ደም መፍሰስ ወይንም ደግሞ ነስር የምንለው የት ላይ ሊፈጠር ይችላል? የአፍንጫችን ክፍሎች አሉት እና በሁለት ክፍሎች ላይ ሊፈጠር ይችላል። በሁለት ክፍሎች ላይ አንደኛው ምንድነው በፊት ለፊት የአፍንጫችን ክፍል ላይ ሊፈጠር ይችላል። ሁለተኛ በኋላኛው የአፍንጫችን ክፍል ላይ ፖስቴሪየር ኖዝ ብሊድ የምንለው ሊፈጠር ይችላል። በፊት ለፊት የአፍንጫ ክፍል የምንለው አፍንጫችንን ከሁለት የሚለየው ሴፕተም የምንለው በሜዲካል ተርሙ ወይም ደግሞ በእጃችን ስነካው ጠንካራ ያለ እጃችን ወደ አፍንጫችን አስገብተን የምነካው መሀል ላይ የሚለየው አለ አይደል? እሱ አካባቢ ያሉ የደም ስሮች አሉ የአፍንጫችንን ወደ አፍንጫችን ብለድ ሰፕላይ የሚያደርጉ ጥቃቅን የደም ስሮች አሉ እና እነሱ የደም ስሮች በተለያየ ምክንያት ሲበጣጠሱ ወይም ደግሞ መፈንዳት ወይም ደግሞ መበጣጠስ አደጋ እንትን ሲደርስባቸው ካፍንጫችን ደም መፍሰስ ይፈጠራል እና ይሄ በፊት ለፊት የአፍንጫ ክፍላችን የሚፈጠር የአፍንጫ ደም መፍሰስ እንለዋለን ማለት ነው፣ ነስር እንለዋለን ማለት ነው። ይሄ ብዙ ጊዜ ማን ላይ ሊፈጠር ይችላል ነው? ብዙ ጊዜ ህጻናት ላይ ይፈጠራል። ይሄ ኮመንሊ ህጻናት ላይ የሚፈጠር የአፍንጫ ውስጥ ደም መፍሰስ ወይም ኤፒስታክሲስ ወይንም ደግሞ ነስር የምንለው አይነት ነው። ይህንን በቀላሉ ቤት ውስጥ ልናክመው እንችላለን። ያው ከዚህ የሚፈጠርን የአፍንጫ ደም መፍሰስ በቀላሉ ቤታችን ውስጥ ልናክመው የምንችለው ነው። ሁለተኛው በኋለኛው የአፍንጫችን ክፍል የሚፈጠረው ነው። ይህ ትንሽ ከበድ የሚል ነገር አለው። ይህ ከጉሮሯችን አጠገብ ባለው የኋለኛው የአፍንጫችን ክፍል ላይ የሚፈጠር ነው፣ ይህ ደም መፍሰስ ማለት ነው። እና በዚህ አካባቢ የሚፈጠረው የደም መፍሰስ ከትልልቅ የደም ስሮች ሊሆን ይችላል እና ይሄ በሕክምና መረጋገጥ መታየት ሊያስፈልገው ሁሉ ይችላል። እና እነዚህ ደም ስሮች ትልልቅ የደም ስሮች ሊሆን ስለሚችል እነሱ ጋር በእነሱ ምክንያት የሚፈጠር የደም መፍሰስ ሊሆን ይችላል። ይህም በአብዛኛው ትልልቅ ሰዎች ላይ የምንላቸው አዋቂዎች ላይ ነው የሚከሰተው። አዋቂዎች ላይ በብዛት ይህ ነገር ይፈጠራል ማለት ነው።
ከዚ መጀመሪያ ካልኩት ከፊት ለፊት ካፍንጫችን እንደሚፈሰው በበለጠ አደጋ ላይ ሁሉ ሊጥለን ይችላል ይሄ እና ጥንቃቄ ያስፈልጋል ህክምናም ሊያስፈልገው የሚችልበት ሁኔታ እንዳለ መታዘብ አለበት ሌላው በሁለተኛ ደረጃ ማየት ያለብን ለናንተ መንገር ያሰብኩት ማሳወቅ የፈለኩት በይበልጥ ይሄ ደም ካፍንጫ መፍሰስ ወይም ነስር በማለ ሊከሰት ይችላል የሚለውን ማወቅ አስፈልጊ ነው አኔ እንግዲህ በለየዋቸውና የተለያዩ ሊትሬቸሮችን ወይም ደግሞ ጽሑፎችንም ሪቫይዝ አድርጌ በኋላነት በአምስት አካባቢ ከፍያቸዋለሁ በብዛት የሚፈጠርባቸው ሁኔታዎች ማለት ነው በማለ ሊፈጠር ይችላል የሚለውን በኋላነት ግን ሁሉም ሰው ላይ ሊከሰት እንደሚችል ግን ማሰብ አስፈልጊ ነው ሁሉም ሰው ላይ ሊከሰት ይችላል ግን በይበልጥ አንደኛ ህፃናት ላይ ሊፈጠር ይችላል እድሜያቸው በተለይ ከ2 እስከ 10 አመት ያሉ ህፃናት ይህ ነገር ሊፈጠር ይችላል ለምን ሊፈጠር ይችላል በዚህ ድም ይክልል እንደምናቀው ጻኖች በብዛት እጃቸውን ወይም ደግሞ አንዳንድ ባድ ነገሮችን ወደ አፍንጫቸው የሚሰዱበት ወቅት ነው በይበልጥ ከሌላው ድም ይክልል ይህ ድም ይክልል ማለት ነው እና በዚህ ሰዓት ህፃናት ላይ ኮመን የሚፈጠርበት ሁኔታ አለ በይበልጥ ሊፈጠር ይችላል ሁለተኛ ትልልቅ ሰዎች ላይ ሊፈጠር ይችላል ትልልቅ ሰዎች ሆነው በተለይ ከ45 እስከ 65 አመት ያሉ እድሜ ክልል ውስጥ ያሉ ሰዎች ላይ ሊፈጠር ይችላል በይበልጥ ይህ የሚፈጠርበት በኋላነት ምክንያቱ ምንድነው ይሄ እድሜያችን በገፋ ቁጥር ወይም በሄደ ቁጥር ይሄ የደም መርጋት ጊዜ ይረዝማል ይሄ ብለድ ክሎቲንግ ታይም እንለዋለና እሱ ነገር ይረዘም ይሄዳል ታይሙ ስለዚህ ደም በአግባቡ በሚገባው የጊዜ ሰዓት አለ መርጋት አለ እንደዚህ አይነት ነገሮችና በዚህ ሰዓት ደም መፍሰሱ እነሱ ጋር በይበልጥ ሊፈጠር ይችላል ሁለተኛው ምክንያት ከነዚህ ጋር ከነዚህ ከትልቅ ሰዎች ጋር ሊፈጠርበት የሚችለው ምክንያት ምንድነው እድሜ በሄደ ቁጥር የደም ስራችን የውስጠኛው ክፍል ሃርድኒንግ ይሆናል ሃርድ ይሆናል ወይም መጠንከር ሊፈጠር ይሄ በህክምናው ወይም ደግሞ ሜዲካል ተርም አትሪዮስክለሮሲስ እንለዋለን ይሄ ሃርድኒንግ ኦፍ ዘ ወልስ ኦፍ ዘ አርተሪ እንለው ማለት ነው እና ይሄ ሃርድኒንግ መሆን ወይም ደግሞ እንት ማለት እንደፈለገ ሪላክስ እንዳያደርግ ያደርጋል መጥበብ እንዲፈጠር ያደርጋል የደም ስራችን በዛ ሰዓት የጠበበ የደም ቁጥር በቀላሉ ራፕቸር ያደርጋል መፈንዳቶች ሊፈጠሩ ይችላሉና የደም ስሮች እንዲፈነዱ ያደርግና እንደዚሁ ትልቅ ሰዎች ላይ ኮመሊ እንዲፈጠር ያደርጋል ሁለት በተመሳሳይ በዚህ ድም ይክልልም ደግሞ ብዙዎቻችን እንደምናቀው ብዙዎች ደም ያቀጥኑ መድኃኒቶችን የሚወስዱበት ሁኔታ አለ ደም ያቀጥኑ መድኃኒት ምንላቸው ሄፓሪን ዋርፋሪን ምንላቸው ሌሎችን መድኃኒቶች አሉና እነዚህ መድኃኒቶች ብዙ ጊዜ ኤክስፖዝድ ናቸው እንደነዚህ ሰዎች ለዚህ በይበል ተጋላጭ ሆናሉ ማለት ነው ትልልቅ ሰዎች ሶስተኛ በይበል ተጋላጭ የሚሆኑ የህብረተሰብ ክፍሎች ነፍሰ ጡር እናቶች ናቸው ነፍሰ ጡር ሴቶች ይሄ ምንድነው ይሄ ሆርሞናል ቼንጅ የምንለው ነገር ይፈጠራል በዚህ በነፍሰ ጡር ጊዜ ማለት ነው ነፍሰ ጡር ሆርሞናል ቼንጅ የምንለው ምንድነው በሆርሞን ቼንጅ ምክንያት የተለያየ አካላዊና ውስጣዊ እንትናችን ይቀያየራሉ ለምሳሌ የደም ፍሰት ይጨምራል blood flow at different organs ወይም ደግሞ የተለያየ ቦታዎች ላይ የሚሄደው የደም ፍሰት ይጨምራል እና በዛ ምክንያት የደም ስሮች በጣም መጨናነቅ ይፈጠርና አፍንጫችን ላይ ያሉ ጥቃቅን የደም ስሮችም የብለድ ፍሎ ወይም ደግሞ ከፍሰቱ በመጨመሩ ምክንያት መበጣጠስ ይደርስባቸውና ደም መፍሰሱ ሊፈጠር ይችላል ማለት ነው። በአራተኛ ደረጃ ቀደም እንዳልኩት ደምን የሚያቀጥኑ መድኃኒቶችን የሚወስዱ ሰዎች ይሄ ኮመንሊ በነዚህ ሰዎች ላይ ሊፈጠር ይችላል ሊከሰት ይችላል አምስተኛ ደረጃ ይሄ የደም መርጋት ችግር ያለባቸው ሰዎች አሉ በተፈጥሮ ሊሆን ይችላል በተለያዩ ምክንያቶች እነዚህ ሰዎች በህክምና የደም መርጋት ችግር እንዳለባቸው ተረጋግጦባቸው ሰዎች ይሄ ሄሞፊሊያም ሊኩሚያ ምንላቸው ነገሮች አሉ በሜዲካል ተርምና እነዚህ ሰዎች በይበልጥ ለዚህ ደም መፍሰስ በአፍንጫ ላይ ወይንም ደግሞ ነስር ለምንለው በይበልጥ ተጋላጭ የህብረተሰብ ክፍሎች ናቸው ማለት ነው። ለዛሬ ይዤላችሁ የመጣሁት ይህንን ቪዲዮ ይመስላል። ለቀጣይ ሁለተኛውን የመጨረሻውን ክፍል ይዤላችሁ መልሳለሁ። በተለይም ነስር ተደጋጋሚ ቢከሰት ምን ማድረግ አለብን የሚለውንና ለተደጋጋሚ መከሰትስ ምክንያቶች ምንድናቸው የሚሉትን ይዤላችሁ መልሳለሁ። ቻው።